እኔ እኮ ላንቺ ማለት ነው ፓንት ሻጥልቅዬ በእጄ እንጂ ፓንት ልገዛልሽ ሱቅ የሄድኩ ሰው። እግዚአብሔር ያን ያደረኩት የእውነት ነው። የተንቢ ባል የሚባል ነገር የለም። ማርያም የተንቢ ቀለበት የሚባል ነገር አላደረገችም። ያው የእናቴ ቀን ይስጥ። የተንቢ ቀለበት የሚባል ነገር አላደረገችም። የተንቢ ሁለት ሳምንት ወይም ሶስት ሳምንት ድረስ የነበረችው ማርያም ጸበል። እኔ ከእስከ ድረስ ልንገራችሁ፣ እኔ በሺ ሰው ላናቅ፣ የተንቢ ቤሎ ተከራይታ ፎቶ ቤት ገብታ ነው ፎቶ ቤት ተሰርታ ነው ያነሰራችሁ። እንደውም ለአንቺ አይዲያ ሆንኩሽ። የሚገርም አይዲያ ብታቂ ኖሮ ማለት ነው። ከዛ ቪዲዮ 200 ሺ 300 ሺ ጌታ ልጆች 200 ምናምን ሺ ሰሞኑን የሚታዩ ልጅ ቪዲዮ እኔ ነኝ አይዲያ የሆንኩሽ። ባህል ምናምን ብለሽ እንድትመጪ ያደረግኩሽ እኔ ነኝ። እንወራ እውነት እውነቱ እናውራ ከተባለ ባህል ምናምን ብለሽ እንድትመጪ ያደረግኩሽ እኔ ነኝ እንጂ አንቺ እኔ ማርያም ማርያም አንቺ የነበርሽው ጸበል የተንቢ ጸበል። ግን አንቺ ጸበል ወጥተሽ አጋንን ተሸክመሽ ወጣሽ እንጂ እንደዚህ አላለ ሰው። ጸበል ከገባ ንግግሩ ያሳምራል፣ ለከት ይኖራል፣ የሚናገረው ለከት ይኖራል። አበላው አጠጣው ምናምን ያለሽ አንቺ ሊኩ ለአንድ ጠረጴዛ 3000 ብር ከፍዬ አብልቻ ጠጥቻለሁ። ሳልሄድብሽ ና ብለሽ ነው የመጣው። ሳልሄድብሽ እኮ መተሽ እኔ ማርያም ለአንቺ መሬት ላይ ተኝቻለሁ። ፍራሽ ለቅቄልሽ እኔ ለአንቺ ፍራሽ ለቅቄልሽ። እህትሽ አትታዘብሽም እንዴ? ፍራሽ ብትልብስ ለቅቄልሽ እኔ ድንግልን መሬት ላይ ተኝቻለሁ። የመሬት ላይ ተኝቻለሁ። ሰው ሲወራ እኔ ማላወራ ምስ እንደዚህ ቤት ስለማላወራ እኔ ሴት ስላልሆንኩ ነው። እናንቺ አንቺ ግን ውሸትሽ ጥግ በቃ ስለታመንሽ ብዙ ሰው ስላየሽ ምናምን አንቺ የምታወሩ ነገር ተመልካቾች ብላችሁ አታሽቃብጡ። እዛ ስትሉ ሌላ እዚህ ስትል ይላትበል። እኔ እውነታውን ስላላወራው ነው። ይህ የተንቢ ውሸቷ ጥጉ ሰማይ ነው። ማርያም ለየተንቢ ቤት ባሉ አልገዛላት። እኔ እያንዳንዱ መረጃ ለምን አልነግራቸው? ይህ ምን ባል ነው? ጅጅግ ያውሽ እኮ ንግግርሽ ሁሉ ሲድድ ሲድድ። ሳትሳደብ ያትናገሪ ምን ሳትሳደብ ስናቻ ይሄ አይደለም ይሄ ይሄ አይደለም ነበር በሳሳት ለእኔ ካሰብ ለእኔ መምከር ከፈለግሽ እንደዚያ አትኝ። ሼባ ልበል? ሼባ ከሆነ ሼባ ነው በቃ። ሼባ እኮ ይባላል። ሼባ ማለት ሽማግሌ ማለት ነው። ባለ ሽማግሌ ነው። ባለ ሽማግሌ ይባላል። እንደዚህ አይነት ንግ ያለኝ እኔ አንቺ እንደምትሰሪው ሙልጭ ልጭ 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 አደረግሻለሁ። ሙልጭ ልጭ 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 አደረግሻለሁ። ይህንን አኑር አይወትም። ማንቺ ማነሽ? ተልጠትሽ ዋርዩ በጣም ሰማይ ነጋሽ። ያዙኝ ልቅቁኝ በቃ። ካለ እኔ ሰው የለም አልሽ። እኔ አለ አንቺ አይዲያ ሆንኩሽ፣ ብር ሆንኩሽ፣ ብር ሆንኩሽ። ሚገርም ብር አንቺ በግ ገዝቶ ቪዲዮ ሰራልበታለሁ በቪዲዮ አገኘዋለሁ አለኝ ትያለሽ እንዴ? እኔ በግዥ እመጣለሁ ያልኩሽ የት ነው? እኔ ሐዋሳ እያለሁ አይደል እንዴ? ለአንቺ እኔ ባዶ እጄ አልገባም፣ ነውር ነው። በግ ገዝተሽ ጠብቂ። ኤፍሬም በግ ይዛና ይጠብቀኝ። እኔ ከሐዋሳ ሁሌ እንደዚህ አይነት ዝቃጭ ሆነ ወደ ታነሻል። ይህ ዝቃጭ እንደዚህ የወረደ ንግግር አሁን ይባላል? በተገዛ ይሄ ይባላል? አሁን እንደዚህ አሁን ወሬ ይወጣል? ትናንት የተበላ ይሄ ዘግናኝ ወሬ። እኔ አንቺ የመጣሽ ቀን እኮ የገብርኤል ቀን እኔና አንቺ በልተሽ ለአንቺ ጋብዤ ለአንቺ ጋብሽ 4000 ብር አንድ ቲብ ላይ ከፍች ገብያለሁ። ቁርስሽ፣ ምሳሽ፣ እራትሽ ሐዋሳ መጥተሽ ዳሁ ብትዛኝ አንድ ቀን አንድ ብር ተሸጣጭ እንድናገር ካደረሽ ነው። አሳ ለአንቺ እኮ አንቺ ልትበይ ደርሲ ቢ 24 አሳ ለ24 አሳ በ60 ብር ከፍዬ ተነስቻ ስትመጪ እኮ አጥሮች አንድ ቲብ ላይ 2500 በየ በሄድንበት ሁሉ ማለት ነው። ያ ሁሉ እንዴት ተናገርኩ? ያ ሁሉ አደረግኩ እንዴ? ምንድን ነው ወንድ ወገነት ሄደን ቪዲዮ አልሽ? ወንድ ወገነት ሄደን ቪዲዮ ላይቭ አልገባሽም? አንቺ አንቺ የራቆታችን ሆነሽ አንቺ ቪዲዮ ላይቭ አልገባሽም? ላይቭ ገብተሽ አይደል እንዴ እምቢ አለሽ? ላይቭ ገብተሽ እምቢ ሲልሽ አይደል እንዴ ትተሽ ወጣሽ? ላይቭ ገብተሽ እኮ እምቢ አለሽ። ቪዲዮውን አላሳይ ሲልሽ ነው ትተሽ ወጣሽ። ሲያቋረጥብሽ ሲጀመር አንቺ አንቺ ለከት ይኖርሻል? አንቺ ምንም ሱስ ገቢ ቂጥሽ ምንሽ ብትለቂ ምናምን ተጨንቀሽ ትሞቻለሽ እንዴ? አንቺ ሳውዲ አረቢያ እያለሽ የራቆትሽ አይደል እንዴ? ዮሐንስ ምናምን እያሳየሽ ነበር። እኛ እኮ ኢንስ እየተዝናናን ምናምን የሚታይም ነገር የለም። አንቺ እንደዚህ እንዲህ ነን። አንቺ እኮ ከተበዳምት ሰው ነሽ። እግዚአብሔር ማርያም እማ አምላክን አንቺ አትሻውተሽ እንደዚህ ተበዳምት ሰው ነሽ። ከሆነ ገብርኤል የአንቺን ልክነት እኔ እዚህ ጋር መጥቼ ልናገር ይህ እንደዚህ እንድናገር ፈልጌ እኔ ግን አንቺ ባላከብርሽ እንኳን ቤተሰቦች ሻክብር ይቀ መናገር አልፈልግም። ነፂ ትሰማኛለች። በጣም ጨዋለች። በጣም ጨዋ ቤተሰቦች ይህን ይሰሙኛል። ገባሻል? በጣም ይሰሙኛል። ግን በዛ በጣም በአበዛሹ እኔ ቪዲዮን ብሰራ ለአንቺ አይዲያ ሆንኩሽ።
በጣም የሚገርም አይደል? ሁለት ሶስት ቪዲዮ ቀለበት አሽ ቀለበት ዋላ ስለባሪያሽ ሶስት ባሪ ገዛም አራተሽ ሰሞኑን የሰራቸው ቪዲዮ አንቺ ከየጠፋሽበት ብድግ ብለሽ ሆፕ ሆነሽ እንድትመጪ ያደረኩሽ እኔ ነኝ። በዛ አይዲያ በማምጣቴ መደሰት ነበር የነበረብሽ። ገባሽ? በዚህ ነበረ መደሰት የነበረብሽ። ዩቲዩብ ተቆልፈ ምናምን የምትችል ማ እኔ ቁቸሩ ነኝ። እኔ ቁቸሩ ነኝ። አይሆን ሁሉ ነገር ጠንቅቄ ማቅ በጣም ማለት ነው። ስለሆነ እንደዚህ ቤት አስተምቼ ሲባ አድርጌ ባዜጋግባ እኔን አሜሪኮ የምንሰራው ቀልድ ነው፣ ፈን ነው። ስለ አሜሪኮ አይመለከትሽ፣ ምንም አይመለከትሽ። እኛ እንተዋወቃለን። ባርባሬ አይነት ሙያ ጀስት ፈን ዚስዋን ፈን ማለች ባለሙያ ነች። ልቅም ያለች ባለሙያ ማለት ነው። ለዛውም አማራ በምንም በሙያ ማተታማ ማለት ነው። ግን ዩቲዩብ ላይ ፈን ነው በቃ ዛት ዋይዝ። እዛ ጋር እንደዚህ ሲላል እኔ ያን ምናምን ያን የመስል ምና ያን ስልችነቱ አንችለች እንዲ እንደሚ ምንድኛ ምትነት ትበዛባለች። እግዚአብሔር እንደ ብዙ ነገር አለ ስለማታሳውሽ። እኔ እኮ ለአንቺ ማለት ነው ፓንት ሻጥልጥዬ በእጄ ይዤ ፓንት ልገዛልሽ ሱቅ የሄድኩ ሰው ነው። እግዚአብሔር ያን ያደረኩት የእውነት ስለሞ መልካም ነገር ስለ እንጂ አንቺ ዜ ናአታከር አንቺ የኔ ቁሻሽ ነበር። እኔ ግን የምር ስለወደድኩ የምር ስለምወድሻ መልካም ስብና ስለነበረኝ ማለት ነው። አንቺ ግን እዚህ ሚዲያ ላይ ወጥተሽ ይህም ስንት ሺህ ሰው በሚያጠገብ እንደዚህ አይነት የወረደ ጾም ላይ ሱባኤ ገብተሽ ጸበል ተጠምቀሽ ወጥተሽ ሶስት ሳምንት ሙሉ ጸበል ገብተሽ ወጥተሽ ዛሬም ያ ያ ተመልሶ ዛ እንደዚህ አይነት ምናምን እነማሜ የተባባሽበት ባች ይለያያል። እኔ የተባባልበት ባች ይለያል። እኔ ከብዙ ጓደኞች ስለሆነ ሌሎች ጓደኞች ጋር ሌላ ስበት ነው።